You'll be calling, you'll be calling. እሺ አርማጮቻችን ተመልሰናል የፍቅር ክሊኒካችን አሁን ተጀምሯል 0155 9155 0155 5360 06 እና መጨረሻው 08 ያደረጋችሁ ከ18 በላይ ሆናችሁ ሬዲዮ ይዛችሁ አትግቡ ጉዳያችሁን አጥራጭጋችሁ ደሞ ንገሩን መግባት ትችላላችሁ ይግቡ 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 ሄሎ ማሪ ደህና ነሽ ይወዳነሽ ይወዳነሽ ነሽናል አድጋሽ ቅድም የመጀመሪያው ቴሌ ማለት ነው ድደኛ ነህ ምን ነበር ቅድም ዮርዳንስ አጀማ ሞደህ ልጅ ነበር ትግሉ እና አንድ ክላስ ነበር ማለት እና ስልኳን ትፈልገው ተባለች ጓደኛ አገኘሁት ስትፈልገው አገኘሁት ተጓደኛ አገኘሁት ስልኳን እሺ እና ስልኬን የታገኘው ግን አንነገርኳት ነበር ምኑን ስልኬን የታገኘው ስለው ነገረት እና ጓደኛ ያገኛለች እሺ ወሽ መጽ ተበጠሰ ግን ጓደኛ ደግሞ ያላት በምን አወቅ ማን ነው ራና ሁሌ ነው እንደዚህ ልክ ለማ ለሁሉም ሰው ለማን ነው እንደዛ የምትለው ብቻ እንደዚህ ውስጥ ሳጣራ ማለት ነው ጓደኛ ያላት እሺ ስለዚህ አሁን ምንድነው የፈለከው? እና ደግሞ ሳንሳውናት እንድርቃት ማክፈልግም አሁን ከተባለው ሁለት ወር ነው ነው አሁን ምላ ሁለት ወር ሙላችሁ ከተባለ አሁን ሁለት ወራችን ነው ገና እሺ እና እንድርቃት ደግሞ ማክፈልግም እኔ እንድርቅሽ ምትፈልጊ ከሆነ መተውች ያለው ምናም ይችላል እንድርቅሽ መተው ይችላል ስላት ደግሞ አይ እንድትርቀይ ደግሞ አልፈልግም ትለኛለች ጓደኛ እንድትሆን ትፈልጋለች አዎ እና ደግሞ ጸበቃሪ ሲይዛት ደግሞ ለቀቅ ትላለች እኮ ማለት ምንድን ነው ጠበቅ አድርገህ ማለት ምን አድርገህ ደውለህላት ሲጠብቅ እንዴት ነው አዎ ደውዬ በቃ እንገባ ምናምን ስላት ደግሞ ይሄን አንተ ማጥበቅ ደሞ አየር ነው የምታሳጣው ባክ እንደዚህ ብሎ ማጥበቅ አለ ምን ነው ዮርዳኖስ አቤ ማለት ምንም አይደል ጓደኛ አይደለች ማር እንዴ አቤ ጓደኛ አይደለችም ጭራሽ ፍቅረኛ አለኝ ብለሃለች ብለህ እንደዛ ወርታ እንዴት ነው ታዲያ እንጋባ ምትላት እኔ ሳንቺ ልራቅ በቃ ከዚህ በኋላ አልደውልም ምናምን ስላት ደግሞ ማለት ነው በቃ እንድትርቀኝ አትፈልግም አትወጀኝም እንዴ ስላት አመቻል ወደድም አልኩት ለኛለች ቆይ በደንብ ታውቃታለህ ግን ክፍል ውስጥ ነው የምታውቃት አይደል አዎ አብረን ክላስ ነው የምንማር ታዲያ እንዴት ዝም ብሎ ክፍል ውስጥ የምትማርን ሴት በስልክ ለዛውን በደንብ እንኳን ማታውቃት ቁጭ ብለህ ያላወራሃትን እንዴት ነው ላግባሽ የምትላት አንተ ስታስበው? አይ በጣም ስለምወዳት ዝም ይበቃ አዝም ብለህ አግብተህ ለመሞከር አግብታት ከዛ አሪፍ ከሆነ በቃ ይቀጥላል ማለት ነው ነው አይ እንደምወዳት ነው የነገርኳት እንደምታገባት ለማግባትም ቆስ እንደምታስብ ነገርከት አልቀደም ነገርከና አይደል እንዴ ነው ይዋሽህ ነው አላውነቴ ነው እሺ ምንድነው ምን እንዴት ላግባሽ ይባላል ታዲያ አሁን እኮ እንዳንተ አይነት እንደዚህ የሚያስብ ሰው ከሆነ እንደዚህ ሚል ከሆነ እሷ ራሱ ትክክል ነች በቃ ፍቅረኛ አለኝ ብላ ካንተ መሸሽዋ ልክ ነው ነው ቆይ ገባኛል ግን ደግሞ ማለት ነው እኔ ለራቅሽ ካንቺ ልጅ ወይስ እንዴት ነው ምናምን ስላል
መቻል ወድህም ቃል አልኩም ግን ጓደኛዬ ለኛል ይችላል አሁን ቆይ አንድ ነገር እንጠይቀህ ዮርዳኖስ ነገሩ አንተ ዝም ብለህ በስልክ አግብኝ የምትል ከሆነ ይሄን እንዴት ነው የምትመልሰው ነው ምን ጥያቄ አይ ማለቴ አሁን አንተ አንዲት ልጅ ምንም ማትፈልጋት ሴት ብትጠይቀህ እ በስልክ እና አንተ አይ ፍቅረኛ አለኝ ብትል አንተ ለምንም ይመስላል አንተ እንደዛ የምትለው ምን ሲሆን ነው እንደዛ የምትለው ፍቅረኛ አለኝ በቃ ሳልፈልግ ስትቀር አይደል እንጂ የምትፈልግ ቢሆን ኖሮ በቃ ዘለህ ነው የምትጠመጠምባት መቼስ አይደል በቃ ይሄ እውነታው ያ ነው ስለዚህ አንተ አንደኛ አካሄድህም ምን አጀማመርህም አጨራረስ ሁሉ ልክ አይደለም አይደረግም አዎ እንደዛ አይደል ስለዚህ አሁን ማረግ ያለብህ ምናልባት እሷ ፍላጎት ሚኖራት ከሆነ እድል ትንሽ ካለ ትንሽ ጭላንጭል ዝም ብለህ ጓደኝነቱን አጥብቅ ዝም ብለህ በቃ እንደ ተራ ጓደኛ ማለት ነው ስለ ፍቅረኛ ይሁን ያግቢኝ እንደዚህ ፍቅረኛ አለሽ ወይ ወይ ልራቅሽ ወይ ምናምን ሚሉ ነገሮች በቃ ተውና ተውና ሁሉ ዝም ብለህ እንደ ጓደኛ በቃ አውሩ እንደዛ ለመቀራረብ ሞክር በቃ ሰላም ለራስና አዎ ሰላም ብለህ ሌላ ሌላ ነገር አውራት በቃ አታንሳባት ከዚህ በኋላ ስለ ፍቅር ስለ ፍቅረኝነት ተቶስ ለሚሄድ ምናምን ቶ ስልክም ደውላት ወይስ ቆአው ደውላት አውራት ግን ሌላ ይሄን ሌላ ነገር አታውራ በቃ ከፍቅር ጋር የታዘዙ ነገሮች በሙሉ እንዳታነሳ በቃ ከዛ በኋላ የበለጠ ልትቀርብ ትችላለች ፍላጎት ካላት ከሌላትና ደግሞ ስልክ ማታነሳ ከሆነ ሌላ ነገር በቃ ምትዘጋብህ ከሆነ ያኔ ያው ዶት አንደንዴ እንካታነሳም ግን ደግሞ ለምን እንደማ ታነሽ ስላስ ቢሰማል ነኝ ማለት ነው። አይ በቃ ቶ ፍላጎት የላት በቃ ቷት። እሺ አርፈ ተቀመጥ። እሺ ሌላ ሌላ። ሄሎ ሰላም ነው? ሬዲዮ ይጥፋ መጀመሪያ። አብቷል። ሀ? አብቷል። ደህና ነህ? ሰላም። ማን ነው ስምህ? ድሜ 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 ሀያ እሺ ንገረን ጉዳይህን አንድ ወደድ ነበረ እሺ ምን አይነት በጣም ወዳታለሁ እሷ ብዙ ምን ፍላጎት አለኝ አንተ በጣም ትወዳታለህ እሷ ደግሞ ፍላጎት የላትም በምን አወቅ ፍላጎት እንደሌላት ግን በጣም ዲዛይን እንደኔ ሳይዘት ደረን ተደንደን ዞር ብለን አጣን። አሀ ዞር ብላ ስላለች ነው? አዎ በቃ አንደኔ ነው ብዙ በጣም ፈልጋለ ሳይና ይገርም ደሞ አጣን ፈልኝ። ትታወቃለሽ ግን? አ ጓደኛሽ ናቸው? አ አዎ ስለዚህ ምንድነው የፈለከው ለስ ብለታው ጓደኛው ዞር ላታተኝም ያሉት አለ ምንድነው እንግዲህ ባይ እንደወሩ ፈልግ ይሆናል ማለት ፊት ፊቷን ያይሽ ነው የምትይው አብራችሁ ትሆኑ አትዞርም ማለት ፈልገሽ ጋር ተሳስተ እ እንደው ማንንም ሰላም ማትልህም ሰላም ማትልህም ጓደኛዬ ነች አላልክም እንዴ አዎ ግን ጓደኛ ነች እ በጓደኛ አታምን ሰላም እ እኔ እንደገደኛ አጣን እንደምን እንደምታይክ በቃ ዝም ብለህ ነገር ነው እ ለታውት እንደዚህ አጋጥም በቃ ነበር ምን ብዬ ለታውት እንደዚህ በቃ አጣን ለራሳት ብዬ አሃ ለታውት ለታውት ብዬ ቆይ ጓደኛዬ ነች አልከው ከምንድን ነው ከምን ተነስተ ነው ምንድን ነው ጓደኝነታችሁ ጓደኝነታችሁ ምን አይነት ነው ቀዳም ተመጣጣኝ ነው እንደተናል ማል ፍቅረኛ ነበረች አሃ ፍቅረኛ ነበረች እንዴ አዎ እንደዛ ማለት እንዴት ነው ዞር ብላ ሳታይ ፍቅረኛ ሆንኮ መጀመሪያ በጣም ምን ተራራው ነበር አሃ ተጣልታችሁ ነው እንደዛ ይሆናችሁት ከማንም ተመጣጣኝ ስላለ እንደላ እኮ በቃ ፍላጎቷ አልነበረም ማለት ነው አዎ
ስለዚህ አሁን ምን እንደናንተ የፈለከው ነገር እኔ ደሞ ለሰዋት በጣም ነው አታት ምን ያክል ጊዜ ሆናችሁ ከተለያያችሁ ከተለያያችሁ እንጂ ብዙም በዛ አልተለያየንም እኮ ዴ ምንድን ብዙ አልተለያየንም ምን እንኳን ግራ አጋባህ እሺ አሁን ነጥቡ ምንድነው ተለያይተዋል አልተ አልፈለገችም በሷ ፍላጎት አዎ እኮ ስንት ጊዜ ሆኖ አለን እኮ እሱ አዎ ፈዛህል እኮ እንደምን ምንድነው መጀመሪያ ነቃበል እስቲ አሁን እኮ እንኳንም ሄደች የሚያስበድ ነው በዚህ ሁኔታ እንዲፈዝህ ነው ሄደችው ገን ነገሩ አንዲ ነበር እ ቀልድ ነበር ስልክ እንደዋወላለን አዎ አሁንም አሁን ራሱ ማለት ነው እሺ እሱ አይነ ፍላጎት ላይ ግን እኔ ለታውቁን ብዬ ምንም ነገር አቃጥም ነበር ስለዚህ አሁን መተው ነው አሁን ምንም ሌላ ነገር ባናጠራም በቃ እሱ መተው ነው የፈለገው እና መተው አልቻለም ነው ስለዚህ ለሱ ነገር ይሰጣል ማሩ አሁን ከማንቃት ነው ያለብን ምን ወይ የሚያስመነጭቀው አንድ ባልዲ ሙሉ ውሃ ላይ ላይ ካልደፋን ቀዝቃዛው ውሃ ምንም እኮ በቃ ፈዛል እኮ አንቃ በቃ ለየለት ጭራሽ ስናፈስበት በዛው ጸጣለ ሄሎ